ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ማክሰኞ መስከረም 24 የተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በዋና የቤተክርስቲያናችን አጥቢያ ወይም በወንደርሳት በካይዳል በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያይቱ አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ በልዩ ቅባትና መገለጥ የምታገለግለን ነቢይት ሳራ አብድራሂም እናንተን በኃይል በስልጣንና በሞገስ ታገለግላችኋለች። መርዶክዮስ አቅም እያለው የተገባው ስፍራ ከፍ ያለ ቦታ ሆኖ እያለ እታች ሆኖ ስገድ ይባል ነበር። እሱ ግን በፍጹም አለ፣ ለነገስታት ንጉስ ሰግዳለሁ፣ እኔን ደግሞ ወደ ከፍታ ይመልሰኛል። አሜን። ምንድን ያረካት? ተደብቀ ነበር። ምን ነበር ምታረጋ? ተደብቀ ሌላስ? ኮተታችሁን ሰብስቡ፣ ጊዜያችሁ አልቋል። በጌታ በኢየሱስም ልቀቁና ተስማምቶ እንዳይኖር አርጋለሁ። ተስማምቶ እንዳይኖር በጌታ በኢየሱስ ክርስቶስም ጊዜ አልቋል። ያደረክበትን ኮተትህን ያዝና ልቀቀውና ምንድን ያረከው? ድብርቱን እንዲጠላ። ሌላስ? ሰርቶ እንዳያገኝ። ሌላስ? ጤናውን እንዲያጣ። በኢየሱስ ክርስቶስም ለቃችሁ ሂዱ። ምንድን ነው የምታረጋት? አስቀምጣታለሁ። አስቀምጣታለሁ። ሽባ ልታረጋት የምትፈልገው? አደርጋታለሁ። ጊዜ አልቋል። ሽባ ታረጋትም። በናዝሬቱ በጌታ በኢየሱስም ልቀቃትና ልታሳብዳት፣ ልጆቿ እንድትበትን። አዎ። ምን ታመጫለሽ? ቤቷ ሰላም አትፈልግም። አዎ። እንድታብድ ነው የምትፈልገው። ትሞታለች ገና። ትሞታለች ገና። አዎ። በላነቷ ባያችሁ። ጌታ በኢየሱስ ክርስቶስ ስም ወንድም እህቶቼ፣ አራቱም ላይ ያላችሁ ጋኔኖች ያስጨነቃችኋቸው በአንድ ላይ ለቃችሁ ውጡ በኢየሱስ ስም። ታዲያ ማክሰኞ መስከረም 24 ከማለዳው አንድ ሰዓት ጀምሮ በቢሾፍቱ ቃጅማ ድልድይ አካባቢ በምትገኘው ዋና የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ